ማህበራዊ ተጠያቂነት ማለት በሁለቱም በአተቀባዩም በሰጪው ማከል ያለ የጋራ ስራ መሰራበት የጋራ ትስስር በጋራ ትስስር መሰራበት ስራ ነው። ማህበራዊ ተጠያቂነት ማለት ምን ማለት ነው? ማለት ማህበራዊ ተጠያቂነት ሰጪና ተቀባይ ማለት የሚሰሩ ስራዎችንም ሆነ በአካባቢያችን ላይ ህብረተሰቡ ያኗኗሩ ዘይቤና ከጽዳት ከንጹህ መጠጥ ጋር በተያያዘና በመጸዳጃ ቤት በሽንት ቤት አካባቢ ላይ ያሉ አጠቃቀሙን ህብረተሰቡ ማህበራዊ ተጠያቂነቱ ምን ያህል እንደሆነ ለይቶ ለማወቅ የስልጠናና ትምህርት በቂ እውቀት አፍርቷል። ታካል ጉዳተኞችም ተአረጋዊም ተኛም ተወጣቶችም ተማህበሩ ተሁሉም አካቶ ጥሩ ለውጦችን አግኝተናል። እኔ በራሴ ብዙ ለውጦች አግኝቻለሁ፣ ብዙ ትምህርቶችን ወስጃለሁ። ያው የአካባቢ ንጽህናን ከቦኖሃ አያያዝ አጣጣጥና ጥዳት ጋር በተያያዘ የመጠዳጃ ቤቶችን የፍሳሽ ውሃ አወጋገድ፣ የደረቅ ቆሻሻ አወጋገድ እነዚህን በአንድ ላይ በማጠቃለል ሰጪው የሚሰራቸው ስራ ታቅም በላይ ከሆነ የአገልግሎት ሰጪ አካላቱ መጥተው በጋራ ታገልግሎት ሰጪ ጋራ እያስተካከሉ ጥሩ ለውጦችን አይተናል። የተሻለ ግንዛቤ ጨብጠናል። አንድ በንጽህና፣ ሁለተኛ ደግሞ በእያንዳንዱ ቤት እየገባው አጽዶ አታጽዱም በማለትም ማህበረሰቡ ወደኛ መጥቶ ጽዳት ብዙ ብዙ ነገሮች አሉ። ይሄ ነው ማለት ብቻ። ያጋጠሙ ችግሮች ብለን የምንላቸው አሁን እዚህ ይሄ ድርጅት እየጠራ በስልጠና የሚደግፋቸው አካላቶች ወርደው በሚያስተምሩበት ሰዓት የተቀባይነት ችግር አለ። አብሶ ሴቶች ላይ ይሄ ችግርም የሚኖረው ተጽዕኖም የሚኖረው ሴቶች እናቶቻችን ላይ ነው። ተቀብሎ በተግበር ላይ ያው አንዳንዴ የሚፈጠሩ ችግሮች አሉ። ነገር ግን የችግር የጎላ ነው ወይ ብለን ስንል እኔ የጎላ ነው ብዬ አልልም። የጎላ አይደለም። ማህበራዊ አቀፍ እንዲሆን ወረዳ አቀፍ አይደለም ይህ ስልጠና እየተሰጠ ያለው ወይም እየተተገበረ ያለው በትንሽ ጣቢያ ላይ ስለሆነ ሌላውን ወስዶ ለማስተማር የሚያስችል ነገር ያለመኖሩ እንደ ችግር ሊቀመጥ ይገባል ብዬ አስባለሁ። እኔ እንደ ችግር መቀመጥም ስላለበት ጣቢያው ሶስት ጣቢያ ነው። አራት እና አምስት ጣቢያዎች ደግሞ በጣም ችግር ያለባቸው ጣቢያዎች አሉ። እነሱን መዳሰስ አለባቸው የሚል ነገር አለ። ምናልባት የሚቀጥለው ፕሮግራም እነሱን ያቅፋል የሚል ነገር ስላለኝ፣ በተረፈ የማንበብና የመጻፍ ችግር ያለባቸው፣ ቶሎ የመቀበል ችግር ያለባቸው ሴቶች ክፍተት አለባቸው ብዬ አስባለሁ። እሱን የማስተካከል ስራ በጋራ የመስራት ይጠበቅብናል የሚል ነገር አለኝ። ውጤቱ ግን የጎላ ነው። ህብረተሰቡ ያለማወቅ ያው ጎረቤቶች የሚሰለጠኑም ያልሰለጠኑም በሚባሉ ያለማወቅ ነበረ። አሁን ግን ሁሉም አውቆ እኔም ማውቄ ያው ታዝዤ ታዘው ያው በማገልገል ላይ እንገኛለን። ያላወቁትንም ለማሳወቅ ያው ሙከራ አደርጋለሁ ማለት ነው። እኔ በኩል እንዲቀጥል የበለጠ ከዚህ በላይ ለመሄድ ያው በርትቶ ጠንክሮ የበለጠ ስራ ውጤታማ ለማድረግ መስራት ተህብረተሰቡ ጋር እችን በጣም በሽንት የታጠረ ነበረ። ይሄ ከመጣ ወደዚህ እነዛ የሚደፍሩን ሰዎች መጣው እዚህ ግንዛቤ እንዲወስዱ ብዙ ነገር እንዲቀጡ ወደ ህግም ወዴት መሄድ እንዳለብን የት መሄድ እንዳለብን ማንኛው አገልግሎት ሰጪ እንደሆነ ማን ላይ መሄድ እንዳለበት ሁሉ ያን ግንዛቤ በመውሰድ መጣው በመረዳት ጸድቷል። ድጋሚ ደግሞ ያ እንዳይቆሽሽ ያሉትን ሴቶች ያሉትን ጎረቤት በማስተማር ግንዛቤ በመስጠት መጀመሪያ ራያ ሁኜ እኔ በመጥረክ በማጽዳት ወዴት ዳ ያንን የተበደለ ሴት ዳ ህጉን ማስፈታት እንዳለባት ቆሻሻ ሽንት ቤት ፈንድቶ ቢሄድባት ወደ ማን ሄዳ ማስፈታት እንዳለባት በማስገንዘብ እናስቀጥላለን ብዬ እላለሁ። እዚህ ጋር ግን እናመሰግናለን። ጥሩ ውይይት እንዳደረጋችሁ ተስፋ አደርጋለሁ። ይሄ ትምህርት ወደፊትም እንዲቀጥል ለሚመጣው ትውልድ እንድታስተላለፉ አደራ እያለን የዛሬ ቆይታችን በዚሁ ሁኔታ እንጨርሳለን። እናመሰግናለን።